ይደግም። ማታ መርዛማው ላይ እናያለን። እቺና ገለባ አማን ሁለተኛ ከመከርኩ ተሰራው እንደፈራ እግርህን እኮ ምንም አያማውም ግን ጓሲል እኮ እግርህን ያማ ሊነሳ የምር እግርህን ያማ በብሪጅ ነው በቃ በራሴ ተመበር ያሰቡ ከዛ ይሄ እንደገም በእናት ፓውዝ ላይ ነበር ሁለት ያርጓል አጥ እንደርግ አንበስ ዋው እጥ አስጨምሪበት ነው እና አቆምኩኝ ይዌል ወዶላ አለ ነው ወይ በለሰ ወዶላ ከዛ ወዶላ ነው እስኪ ወዶላ ከሰራ መሰራ ኮንሰንትራ ብራቮ ላቀው ዋው አንበስ ናተ አንበስ አንበስ ረገጥከው ኢንተርናሽናል ሞራል ብራቮ ፋሴ ለፋሴ አምስት ካሜራ ሬዲ ዙር ብለህ አንተ ካሜራ አንበሳ በሳይ እዴ ምን አይነት ስፖርት ነው የሚሰሩት? አንዳንድ አለ እንዴ? አማኒ ላስት ዲ ምን ትለ ይሰራሽ ነው? ወይ ነው አላለ ነበር እንዴ ይመጣ? አለኝ አሳልፎ ስፔል ይሞክር ካሜራማን ሬዲ ዞሮ ይሄ ነው ዘለቀ ባይታር አ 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